ኢትዮጵያ እንደገና ጥምቀትን በጎንደር በሚል መሪ ቃል የሚከበረው የዘንድሮ የጥምቀት በዓል ኢትዮጵያውያንና የጎረቤት ሀገራትን ትስስር ባጠናከረ መልኩ እንደሚከበር የጎንደር ከተማ አስተዳደር አስታወቀ። በዓሉ የኢትዮጵያውያንን አንድነትና የጎረቤት ሀገራትን የህዝብ ለህዝብ ትስስር የበለጠ በሚያጠናክርበት መልኩ እንደሚከበር የከተማ አስተዳደሩ ከንቲባ አቶ ሞላ መልካሙ በተለይ ለኢዜአ ተናግረዋል። በዚህ ዓመት ኢትዮጵያ እንደገና ጥምቀትን በጎንደር የሚል መሪ ቃል ያለው የጥምቀት በዓል ይከበራል። ካለፉት ጊዜያት በተሻለ መንገድ ለአንድነት ያለንን አጋርነት የምናሳይበት ሁኔታና ከሁሉም ብሔር ብሔረሰቦች የተውጣጡ እንግዶችን ለመቀበል በዝግጅት ላይ ነው የምንገኘው። እስከ ኤርትራ ድረስ እንግዶችን እንጠራለን። ከሱዳንም እንደዚሁ እንግዶችን የምንጠራበት እና አጠቃላይ ለቀጠናው ብቻ ሳይሆን ለኢትዮጵያ አንድነትም ብቻ ሳይሆን ለቀጠናው አንድነትም ትምህርት ሊሆን የሚችል እና ይህንንም አንድነት የበለጠ ሊያጠናክር የጎላ እንዲሆን ለማድረግ የሚያስችል ስራ በዚህ በኩል እየተሰራ ነው። በዓሉ ከዋዜማው መርሃ ግብሮች እስከ መጨረሻው በተሳካ ሁኔታ እንዲጠናቀቅም ከጸጥታ ተቋማት፣ ከወጣቶች፣ ከባለሀብቶችና ሌሎች ባለድርሻ አካላት ጋር ዝግጅቶች እየተደረጉ መሆኑን አቶ ሞላ ገልጸዋል። በዚህም ከየትኛውም የዓለም ክፍል ያሉ ቱሪስቶችና እንግዶች ያለምንም ስጋት ወደ ጎንደር በመምጣት በልዩ ሁኔታ የሚከበረውን የጥምቀት በዓል እንዲታደሙና አብረው እንዲያከብሩ ከንቲባው ጥሪ ያቀርበዋል። ከጸጥታ ዝግጅት ጀምሮ ራሱን ችሎ የጸጥታ ኮማንድ ፖስት ተደራጅቶ ከክልሉና ከከተማ አስተዳደሩ የተወጣጣ በቂ ዝግጅት ማድረግ የጀመርንበት ሁኔታ ነው ያለውና ለዚህ መሳካት ደግሞ የጎንደር ወጣቶች ለዚህ ዝግጅት እያደረጉ ነው። የጎንደር ባለሀብቶች ለዚህ ዝግጅት እያደረጉ ነው። ውጭ ያሉ የጎንደር ተወላጆች ለዚህ ዝግጅት እያደረጉ ነው። መላው የኢትዮጵያ ሕዝብ፣ መላው ጎረቤት ሀገር ሕዝቦች፣ በዓለም የሚገኙ ሁሉም ቱሪስቶች፣ የኢትዮጵያውያንና ትውልድ ኢትዮጵያውያን በዚህ የጥምቀት በዓል እንዲታደሙ በቂ ዝግጅት ያደረግን መሆኑን በዚህ አጋጣሚ ማብሰር ፈልጋለሁ። ዓለም አቀፋዊ የማይዳሰስ ቅርስ ሆኖ የተመዘገበው ጥምቀት በኢትዮጵያ በተለይም በጎንደር ሃይማኖታዊ ይዘቱን ሳይለቅ በተለየ ድምቀት በየዓመቱ ይከበራል። የጎንደር ከተማ የባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አደባባይ ሙሉጌታ ለኢዜአ እንደገለጹት በኮሮና ቫይረስ ወረርሽኝ ደቆ የከረመውን የከተማዋን ቱሪዝም ለማነቃቃት ጭምር ሲባል በርካታ ታዳሚዎች በተገኙበት በዓሉን በልዩ ድምቀት ለማክበር ታቅዷል። የቱሪዝም መስኩን ያነቃቃል ብለን አንዱ የያዝ ነው። የከተማዋንም ኢኮኖሚ በዛው መጠን ያነቃቃል፣ ከድባት ያወጣል ብለን የያዝ ነው የጥምቀት በዓል ነው። ይሄ በዓል ሃይማኖታዊ በዓል ነው። በዩኒስኮ በማይዳሰሱ ቅርሶች የተመዘገበ ባለፉት ዓመታት ለረዥም ዓመት በድምቀት የሚከበር በዓል ነው። ሆቴሎችና የባህል ምሽት ቤቶች ለበዓሉ ታዳሚያን በቂ መስተንግዶ እንዲሰጡና ተገቢ ያልሆነ የዋጋ ጭማሪ እንዳያደርጉ ውይይቶች እየተካሄዱ ነው ብለዋል አቶ አደባባይ። አቶ አደባባይ አክለውም በበዓሉ ላይ የተለያዩ ስነ ስርዓቶች የሚከናወኑ ሲሆን የህዝብ መገፋፋትና መጨናነቅን ለመቅረፍ ሰፋፊ የብረት መድረክ፣ በቂ የጸበል መርጫ፣ የበዓሉን ስነ ስርዓት የሚያሳይ ትልቅ ስክሪን እየተሰራ ነው ብለዋል። የጥምቀተ ባህሩ ውስጡን የማስዋብ የማጽዳት ስራ በከፍተኛ ሁኔታ አጠናቀናል። ጸበሉን ለማግኘት ከፍተኛ ቁጥር ያለው ህዝብ የመጋፋትና የመጎዳት ችግሮች ስለነበሩ እሱን ለመቅረፍ የሃንድ ስፕሬር የመርጫ ጸበሉን ማህበረሰቡ እዛው ባለበት ስፍራ እንዳለ እንዲደርሰው ሊያደርግ የሚችል መርጫ መሳሪያም እያዘጋጀን ያለንበት ሁኔታ አለ። በአራት አቅጣጫ ሶኒክ ስክሪኖቹን ሰቅለን ማህበረሰቡ ኤቨንቱን መሀል ላይ ያለውን በጥምቀተ ባህሩ የሚከናወነውን ስርዓት እዚያው እያለ ሳይጋፋ ሳይጨናነቅ የሚከታተልበት ሁኔታ እንዳለም እሱን ሶኒክ ስክሪን የማዘጋጀት ስራ እየሰራና ያለ ነው። አምና ላይ ስቴጅ በእንጨት ተሰርቶ የደረሰ ጉዳት አለ። እሱን በማይደግም መልኩ በብረት እንዲሰራ ተደርጎ ኦልሞስት ወደ ስራ እየገባን ያለንበት ሁኔታ አለ። ከጥር 1 እስከ 12 ቀን 2013 ዓ.ም ድረስ የጥምቀት በዓል ሳምንት ተብሎ የተሰየመ ሲሆን በዚህም የባህል ትውውቅ፣ የቁንጅና ውድድር፣ የአጼ ቴዎድሮስ የልደት በዓል ባዛር፣ የሙዚቃ ድግሶችና ሌሎችም ሁነቶች እንደሚከናወኑ ተጠቅሷል።